ከቁጥር ጋር ተያይዞ ብዙ ተጠያቂዎች ቀርበዋል። በቂ ባለሙያዎች አሉን ወይ? እነዚህ ስልጠናቸውስ ምን ያህል በቂ ነው የሚሉ ጥያቄዎች ተነስተዋል። እንግዲህ እንዳጠቃላይ እንደ ሀገር እንደምናውቀው በቂ የሆነ በየቦታውም ለምንሰጠው ሰርቪስ በቂ የሆነ ባለሙያ የለንም። ይሄ ደግሞ ወረርሽኝ ሲከሰት በጣም ብዙ ስራ የሚጠይቅ ከመሆኑ ጋር ተያይዞ ተጨማሪ ብዙ ባለሙያዎች የሚፈልግ ነው። ስለዚህ እንደ በፌዴራል ደረጃም በክልል ደረጃም በርካታ ቅጥሮች እየተከናወኑ ወደ ስራዎች የገቡ በርካታ ባለሙያዎች አሉ። እስካሁን ድረስ ለምሳሌ በፌዴራል ደረጃ ወደ 693 አካባቢ የሚሆኑ ሐኪሞችና ሌሎች ባለሙያዎች ተቀጥረዋል። 3000 የሚሆኑ አካባቢ ደግሞ በየክልሉ ቅጥር እየተካሄደላቸው ይገኛል። ከዛ በተጨማሪ እንግዲህ በተለያየ ቦታ በኤንጂኦዎችም በግል ቦታም ወይም ጡረታም ላይ ያሉ ደግሞ በፈቃደኝነት ማገልገል የሚፈልጉ ደግሞ ወደ 16000 የሚሆኑ ባለሙያዎች ተመዝግበዋል። ለዚህ በተፈለገ ሰዓት ወደዚህ ስራ ለመግባት በትምህርት ላይ በስልጠና ላይ ያሉንም ስፔሻላይዝ እያደረጉ ያሉ የሆኑ ኢንተርኖችም ሌሎችም ተማሪዎች እንደዚሁ ተመዝግበዋል። ይህን ስንል እንግዲህ በተለይ ወደ ቅጥር ተቀጥረው የሚገቡ ባለሙያዎቻችን ብዙዎቹ እንግዲህ ገና ብዙ ኤክስፔሪንስ ባይኖራቸውም ቀጥታ ወደ ስራው ሳይሆን የሚገቡት ስልጠናዎችን ይወስዳሉ። ከቅጥሩ በኋላ ስልጠናዎችን ይወስዳሉ። በተጨማሪም ድሪሎች ወይም ከዚህ እንዴት ብለው ይህንን ሕክምና እንደሚሰጡ ወይም ስራ እንደሚሰሩ በተቻለ መጠን ድሪሎችንም ሰርተው ተዘጋጅተው እንዲገቡ ይደረጋል። አስፈላጊ የሆነ በሲኒየር ባለሙያዎች ደግሞ ሱፐርቪዥን እና ሜንተርሽፕ ይደረግላቸዋል። ስለዚህ በተቻለ መጠን እነዚህን ለማድረግ እየተሰራ ነው። ስፔሻሊስት እና የተለያዩ ባለሙያ ቡድኖች ይህንን ክሊኒካል ስራው እንደሚደግፉ ሁሉ አጠቃላይ እንደ ሀገር ያለው የኮሮና ቫይረስ ወረርሽኝ ምላሽ በርካታ በተለይ በጤናው ሴክተር በኩል ያለውን ምላሽ ከተለያዩ የሙያ ማህበራት የተውጣጡ ኤክስፐርቶች በተለያየ ፊልድ ላይ ይህንን እገዛ እያደረጉ ይገኛሉ። 7 የሚሆኑ ቡድኖች አሉ። ለምሳሌ ኮሚኒኬሽን ምን መምሰል አለበት፣ የኢንፌክሽን ቁጥጥሩ ምን መምሰል አለበት፣ ላብራቶሪ ማስፋፋቱ ምን መምሰል አለበት፣ እነዚህ በሚል 7 ቡድኖች አሉ። እነዚህም ትልቅ ስራ እየሰሩ ይገኛል። ስለዚህ ብዙ ኤክስፐርቶች ምን ያህል አካታቸዋል የሚል ተደጋጋሚ ጥያቄ ስለነበረ በብዙ ኤሪያ ላይ የህብረተሰብ ጤናም፣ የኤፒዲሞሎጂ፣ የክሊኒካል የተለያዩ ኤክስፐርቶች ያሉባቸው ቡድኖች ይህንን ስራ አገር አቀፍ ስራውን ጋይድ ለማድረግ ስራዎች እየሰሩ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። አጠቃላይ ከባለሙያዎች ጋር ተያይዞም የተነሱት ሌሎች ምን አይነት ጥቅም ለነዚህ ወይም ኢንሴንቲቭ ምን ይደረጋል የሚለው ነው። አንዱ የተነሳው ኢንሹራንስ ሳለ ወይ በተለይ ለዚህ ተጋላጭ ከመሆናቸው የተነሳ ባለሙያዎች ምንድን ነው የምናደርገው የሚለው ነው። ራሱ በእንግዲህ በሲቪል ሰርቪስ ውስጥ ያሉት ነገሮች እንደተካተቱ ሆነው በቅርቡ አንዱ ከኢትዮጵያ መድን ኢንሹራንስ ኤጀንሲ ጋር በእነሱ በራሳቸው ፈቃደኝነት በዚህ በኮሮና ቫይረስ በሽታ ስራ ላይ ተሰማርተው በሽታው ተጠቅተው በሽታው ቢጠቁና እንግዲህ ህይወት ወደ ማለፍ ደረጃ ቢደርስ የህይወት ኢንሹራንስ እንደሚሰጡ ተነጋግረውን እሱን ወደ ስራ ለማስገባት ዝርዝሩ እየተሰራ ነው። ይህንን በዚህ ሳምንት ነው የተነጋገር ነው። ስለዚህ ከጤና ሚኒስቴር ጋር ተፈራርመን ወደ ስራ የሚገባ ይሆናል። ይህንን ስራ ሲሰራ የበሽታው የመያዝ ብቻ ሳይሆን በተለይ እንደምታውቁት እነዚህ የራፒድ ሪስፖንስ ቡድኖች አምቡላንስ ይዘው ታካሚዎችን ይዘው የመሮጥ ነገር አለ። ከዛ ጋር ተያይዞም አደጋ ቢፈጠርም ይህንኑ ኢንሹራንስ እንደሚሰጡ ተስማምተናል። ስለዚህ ይሄ ወደ ስራ በቅርቡ የሚገባ ነው። ሌሎች ግን በዚህ ስራ ተጋላጭ ለሆኑ ምን ተጨማሪ ኢንሴንቲቭ ማድረግ ይቻላል የሚለውን መደረግ የሚችሉትን ነገሮች ፓኬጅ ተሰርቶ ማጽደቅ እንዲቻል ገና ውይይት ላይ እየተደረገ ነው። ስለዚህ እሱን በቅርቡ የምናሳውቅ ይሆናል። ሌላው ከባለሙያዎች ጋር ተያይዞ እንግዲህ በተለይ እንቅስቃሴዎች ከቀነሱ በኋላ እንደገናም ባለሙያዎች ሲመላለሱ ስጋት አለ። በተለይ በፐብሊክ ህዝብ መመላለሻዎች ሲገቡና ሲሄዱ የተለያዩ ስጋቶች አሉና ይህንን ለማሻሻል ኦልሬዲ ከትራንስፖርት ሚኒስትርና ከሲቪል ሰርቪስም ጋር በመተባበር ራሱን የቻለ ለጤና ባለሙያዎች ብቻ ትራንስፖርቶችን ለማዘጋጀት እየተሰራ ነው። ይሄ እንግዲህ በዋነኛነት
በአዲስ አበባም ላይ ቢሆንም ክልሎችም ላይ በተመሳሳይነት ይህንን ለመስራት የተደረጉ እንቅስቃሴዎች አሉ። ግን በተለይም ደግሞ የዚህ የትራንስፖርት በጣም ትልቅ አስቸጋሪ የሚሆንበት እና የችግሩም ስፋት በስፋት ስላለ አዲስ አበባ ላይ ይሄ ነገር እየተሰራ ነው። ባለሙያዎች በህመም ቢያማቸው ወይም ከታመመ ሰው ጋር ቅርብ ሳይከላከሉ ግንኙነት ኖሯቸው ኮንታክት ያው ሁሌም ሊኖር ይችላል። ግን አስፈላጊው ጥንቃቄ ተደርጎ ያለ ኮንታክት እና ሳይደረግ ያለው ኮንታክት ስለሚለያይ ኳረንቲን መደረግ ቢያስፈልጋቸው፣ ህመም ምልክት አሳይቶ አይዞሌሽን ቢያስፈልጋቸው ምን አለ የሚል ጥያቄዎች ጠይቀዋል። ይሄም እንግዲህ አንዱ ትኩረት ሰጥተን ለመስራት እየተሞከረ ያለ ነው። ለብቻው ለምሳሌ ኳረንቲን መደረግ ቢኖርባቸው የተለዩ ሆቴሎች አሉ፣ እዛ ላይ አይዞሌት ለማድረግ ህመም ወይም ቢኖራቸው ደግሞ የሚታከሙባቸው ሁለት የጤና ፋሲሊቲዎች ለብቻ ተለይተዋል። እዚህ አልጋና አይሲዩ ያላቸው ሁኔታ እስካሁን ድረስ በበሽታው የተያዘ ባይኖርም ህክምናው ግን ምርመራ የተደረገላቸው ግን በርካቶች አሉ፣ ሁሉም ኔጌቲቭ ናቸው። ስለዚህ እነዚህ አይነት ዝግጅቶች እየተደረጉ ነው። ሌላው መኖሪያ ጋር ተያይዞ በተለይ በዚህ ስራ ቀጥታ ግንኙነት ያላቸው ባለሙያዎች ወደ ቤተሰባቸው በመመላለስ ስጋት ውስጥ እንዳይወድቁ ይሄኛው ገና የተጀመሩ ስራዎች አሉ። በዩኒቨርሲቲዎች ላይ እና አንዳንድ ደግሞ በፈቃደኝነት የሰጡ ደግሞ ቦታዎቻቸውን የሰጡ ባለሀብቶች አሉ። እነሱንም በማዘጋጀት መኖሪያ ለጊዜያዊ መቆያ መኖሪያ ስፍራዎችም እየተሰሩ ነው፣ ወደ ቤተሰቦቻቸው በመላለስ ስጋት ውስጥ እንዳይወድቁ። ስለዚህ በተለይ በስፋት ይሄ በየክልሉም ከዩኒቨርሲቲዎች ጋር ይህ ስራ እየተሰራ ሲሆን በጊዜያዊነት እነዚህን አሟልቶ ለማድረግ እንግዲህ በቅርቡ ነው የተጀመረው። ስለዚህ በቀጣይ ደግሞ እየሰፋ የሚሄድ ይሆናል። በፈቃደኝነት እንግዲህ መመዝገብ ለሚፈልጉ በተለይ ከዚህ ውጪ አሁን ከመንግስት ስራ ላይ የሌሉ እና በዚህ ለመሰማራት የሚፈልጉ በጤና ሚኒስቴር ድህረ ገጽ ላይ መመዝገብ የሚችሉ መሆኑ በዚሁ መግለጽ እፈልጋለሁ። ብዙ ስልጠናዎችን አሁን መስጠት የምንችልበትም ሁኔታ ስላልሆነ ኦንላይን ያሉ ስልጠናዎችን ለመስጠት እየሞከርን ነው። አንዳንድ ጊዜ እንግዲህ አስቸጋሪ ኮኔክሽኖች አለ የሚለው አለ። ነገር ግን በተቻለ መጠን በሱ እንቀጥላለን። ችግሮችን ከስር እየፈታን በሱ መሰረት በተሰጡ ስልጠናዎች እስካሁን ወደ 1300 የሚሆኑት ሰርቲፊኬት አግኝተዋል። እነዚህም እንግዲህ በየክልሉ የሚሰሩ ይሆናሉ ማለት ነው። ይህ ስልጠና እንግዲህ ሁሉም እንዲወስደው ማበረታታት እንፈልጋለን። ሕክምናውን በተመለከተ እንግዲህ ሕክምና አገልግሎቱን በዚህ የኮሮና ቫይረስ ሪስፖንስ በተመለከተ ሕክምና አገልግሎቱን የሚመራና የሚያማክር ከተለያየ ከዩኒቨርሲቲዎች ውስጥ የተውጣጣ በተለያየ ዲሲፕሊን ያሉ በተለይ ስፔሻሊስት ሐኪሞች ቡድን ተቋቁሞ ነው እየሰራ ያለው። ፕሮቶኮሎቹም እንግዲህ በድህረ ገጹ ላይ በጤና ሚኒስቴር ድህረ ገጽ ላይ ያለው የህክምና ፕሮቶኮል የኮቪድ አጠቃላይ ፕሮቶኮል የህክምና ብቻ አይደለም፣ ሙሉ ሪስፖንሱን የሚገልጽ ፕሮቶኮል ያዘጋጀውን ቡድን እንግዲህ የዚህ ከተለያየ ፊልድ የተውጣጣ ባለሙያዎች ቡድን ነው። ይህ እንግዲህ መመሪያም በድህረ ገጽ ላይ ይገኛል። ቅድም እንደገለጽኩት እነዚህ ባለሙያዎች ይህንን የፕሮቶኮል ማዘጋጀት ብቻ ሳይሆን ህክምና አሁን በተለይ በዋነኛነት ህክምና እየሰጠ ያለው የካኮተቤ ሆስፒታልን በተቻለ መጠን እየሄዱ መደገፍም ከፍተኛ ስራ እየሰሩ ይገኛል። ይሄ እንግዲህ የተዘጋጀው መመሪያ ወይም ፕሮቶኮሉ በአጠቃላይ ሰፊ የሆነ እንደ ሀገር መውሰድ ያለብንን ጥንቃቄዎች የሚገልጽ ነው። ከክሊኒካል የሚሰራውን ብቻ ሳይሆን የኢንፌክሽን ኮንትሮል ምን መምሰል አለበት፣ እዚህ አገልግሎት ውስጥ ያለው ምን አይነት ጥንቃቄ መውሰድ አለበት፣ የተቋማት ዝግጅት ምን መምሰል አለበት፣ ሁሉንም የሚያካትት ሆኖ ተዘጋጅቷል። እዛ ውስጥም ሌላው አንዱ የተጠየቀው ከሞትና ቀብር ጋር ተያይዞ ያለው ነገር ነው። እንግዲህ ሞትን ስናይ ከሞት ጋር ተያይዞ ያለው ፕሮቶኮሉም በተለይ በጤናው ጋ ምን መደረግ አለበት የሚለው ብዙ ሴክተሮችን የሚያካትት ስራ ስለሆነ እንግዲህ ይሄ ከለየት ያለ የራሱ የሆነ መመሪያ እየተዘጋጀለት ነው። ሙሉ ለሙሉ አልቆ በቅርቡ ይወጣል በጥቂት ቀናት ውስጥ። ምክንያቱም እንግዲህ አንዱ ፕሪንስፕል ቤተሰቦች ራሳቸው ወስደው መቅበር አይችሉም። ምክንያቱም ይሄ ከራሱ ጋር ተያይዞ ከህክምና ከበሽታው ጋር ተያይዞ የራሱ የሆነ ሪስኮች ስላሉት
በጤና ተቋሙና በጤና ጤና የራሱን ስራ ይሰራል። የኢንፌክሽን ማቆጣጠሩን ተያይዞ የማህበራዊ ጉዳይ ትልቅ ሚና ይኖረዋል። የጸጥታ አካላትም አብሮ ሆነው የሃይማኖትም ተቋማትና የከተማ መስተዳድሮች አንድ ላይ ሆኖ ነው ይህን የሚሰሩት። ስለዚህ መንግስት የሚያደርገው ሆኖ ነገር ግን ቤተሰብ ደግሞ በጥቂት በሆነ ቁጥር ቀብሩ ላይ መገኘት የሚችልበት መንገድ ነው እየተመቻቸ ያለው። ስለዚህ ይሄን ስራ ሙሉ ለሙሉ ምን ዝርዝሩ ምን ይመስላል የሚለው በቅርቡ ፕሮቶኮል የሚወጣ መመሪያ የሚወጣ ይሆናል። በህክምና በኩል ግን መሰራት ያለበት የዚሁ የዋናው ፕሮቶኮል አካል ሆኖ ይገኛል። ህክምናው ጋር ተያይዞ እንግዲህ አንዱ ትልቁ ግብአቶችን ከህክምናው ጋር ተያይዞ ቅድመ ኢንፌክሽን ቁጥጥሩን አንስቼዋለሁ። ህክምና ግብአት ላይ ግን በተለይ ትልቅ ትኩረት የሚሰጠው አንዱ ወደ 20% የሚሆኑት ወደ ቢያንስ ኦክሲጅን ያስፈልጋቸዋል፣ 5% የሚሆኑት እስካሁን ድረስ የአይሲዩ ወይም የቬንትሌተር ድጋፍ ያስፈልጋቸዋል ነው ዓለም አቀፍ ያለው እይታ የሚያሳየን። ስለዚህ ኦክሲጅን ኦክሲጅንን በየተቋሙ የማሟላት ስራ በተለይ ለዚህ በተለዩ ስራዎች ትልቁ ትኩረት ተሰጥቶት መስራት እየተሞከረ ያለው ነው። አንዳንድ የተለያዩ ፋብሪካዎችም ኦክሲጅን ማምረት እንዲችሉ እና ይበልጥ ለዚህ እንዲደግፉ ለማድረግ ስለዚህ ወደ 3223 ኦክሲጅን ሲሊንደሮችን በተጨማሪ የማከፋፈል ስራ እና ወደ 1000 የሚሆኑ የፐልስ ኦክሲሜትር ወይም ኦክሲጅን መለኪያዎችንም የማከፋፈል ስራ እየተሰራ ነው፣ ተሰርቷል ኦልሬዲ። ሌላ የቬንትሌተርን በተመለከተ እንግዲህ ቬንትሌተሮች ይህ ስራ ከመጀመሩ በፊት ወደ 435 አካባቢ የሚሆኑ አሉ። ከዛ ውስጥም ግን የተበላሹ በርካታ ቁጥር ያላቸው ነበሩ። በተጨማሪ ወደ 122 የሚሆኑ ተጨምረዋል አሁን ይሄ ወረርሽኝ ከገባ በኋላ። በተጨማሪ ግን በርካታ በግዢ ላይ ወደ 400 የሚሆኑ ለመግዛት እየተሰራ ነው። በእርግጥ ካለው ዓለም አቀፍ ዲማንድ አኳያ እሱም በቅርቡ እንግዲህ 200ዎቹ እንደምናገኝ ተስፋ እናደርጋለን። ከቻይና ድርጅት ጋር ባለ ውል መሰረት በተለይ አሁን በሕክምናው ላይ እንግዲህ ቬንትሌተሮች ላይ ትልቅ ትኩረት ተሰጥቶ ጥያቄዎችን ብዙ ይጠየቃሉ። ያንንም በተቻለ መጠን ለማሟላት እየተሰራ ቢሆንም ቬንትሌተሮች እንግዲህ በአንድ ታካሚ በኮሮና ቫይረስ ወደ ቬንትሌተር ከደረሰ በኋላ በብዙ ሀገሮች እንደምናየው የመትረፍ እድሉ በጣም ዝቅተኛ ነው። እስከ 25% እንደዚህ ቢሆን የመትረፍ እድሉ። በዛ በኩል ያለን ስራ እያጠናከርን ነገር ግን በተለይ የኦክሲጅን አቅርቦቱን በተለይ ትልቅ ለውጥ እያመጣ ያለው እየታየም ያለው ኦክሲጅን አቅርቦቱን በመሆኑ ትልቅ ትኩረት ሰርተን በሁለቱም በኩል ትኩረት ተሰጥቶ ነገር ግን ይበልጥ ያንን ለማሟላት ስራዎች እየተሰሩ ነው። ተቋማትንም በተለይ አሁን የኳረንቲን ቦታዎችን የለይቶ ማቆያዎች እና የህክምና ቦታዎች በሚል የማስፋፋት ስራዎችም እነዚህን እየተሰራ ነው። አሁን የኳረንቲን ስንል በሽታው ምልክት ገና የሌለባቸው ግን በተለይ ወይ ንክክ ይኖሯቸው ወይም ደግሞ አሁን በትክክል በዋነኛነት እየተሰራ ያለው ኳረንቲን ጉዞ ኖሯቸው የሚመጡትን ነው። እነዚህን ኳረንቲን የማድረጊያ ቦታዎች እንግዲህ በሆቴሎች ላይ በዩኒቨርሲቲዎች ላይ እየተሰራ ሲገኝ በተለይ ደግሞ አይዞሌሽን ለይቶ ማቆያ የምንላቸው የህመሙ ስሜት ኖሯቸው ገና ምርመራ እስኪደረግ ድረስ ማቆያ ቦታዎች እንደዚሁም የህክምና ቦታዎችን የማስፋፋት ጉዳይ እየተሰራ ነው። በርካታ ቦታዎች የተገኙ ቢሆን እነሱን የማሟላት ደግሞ ሌላው ትልቅ ስራ የሚጠይቅ ነው። እስካሁን ለእነዚህ የሚሆን ወደ 4800 የሆስፒታል አልጋዎች ለማሰራጨት ፕሮሰስ ላይ ነው። ከዚህ ውስጥ ወደ 1150 የሚሆኑ ተሰራጭተዋል፣ በሀገር አቀፍ ደረጃ ማለት ነው። ተጨማሪም እንግዲህ አሁንም በየክልሉ እነዚህን ፋሲሊቲዎች የመጨመር ስራ እየተሰራ ይገኛል። እንደ አዲስ አበባም አሁን እንግዲህ ትልቁ አሁንም ደግሜ የምለው ያው ካለው የአኗኗር ሁኔታም ካለውም የጉዞ ሁኔታ ጋር ተያይዞ ትልቁ ስጋት ያለበትና ችግር የሚጠበቅበት አዲስ አበባም ስለሆነ ተጨማሪ ቦታዎችን ከማስፋፋት የህክምና ቦታዎችን ከማስፋፋት ጋር ተያይዞ አሁን የአዲስ አበባ የሚሊኒየም አዳራሽን እንደ ህክምና ማዕከል ለመቀየር ስራዎች እየተሰራ ነው። በሌሎችም ትልልቅ ከተሞች በተመሳሳይ ሁኔታ እነዚህ ስራዎች እየተሰሩ ነው። ሌላው የተጠየቀው የህክምናው ጋር ተያይዞ በዓለም አቀፍ ደረጃ አንዳንድ መድኃኒቶች አሁን ጥሩ ውጤት አምጥተዋል የተባሉ እና እየተሞከሩ ያሉ ብዙ መድኃኒቶች አሉ። ከነዛም በተለይ ክሎሮኪን እና አዚትሮማይሲን ብዙ
ውጤት አምጥተዋል በሚል እየታዩ ነው። እንግዲህ ሙሉ ለሙሉ ያው ካሉት መረጃዎች እንግዲህ ሪሰርቾች የሚያሳዩት ሙሉ ለሙሉ ያድናል የሚል ነገር ባይኖርም የተሻለ ውጤት ሊያመጣ ይችላል የሚሉ ነገሮች ስላሉ ፕሮቶኮሉ ላይ እንደ ዋና አሰራር ባይቀመጥም በተለይ ከበድ ያለ ሲቪር በጣም የሆኑና ክሪቲካል ሲሆኑ የመጠቀም ነገር የተጀመረበት ሁኔታዎች አለ እንደ አስፈላጊነቱ። ነገር ግን በዋነኛነት አሁን በቅርቡ ዓለም ጤና ድርጅት ከተለያዩ ሀገራት ጋር በእነዚህ መድኃኒቶች ላይ የክሊኒካል ትራያል ወይም ምርምር የማድረግ ስራ ስለጀመረ እዛ ውስጥ እኛም አንዱ አገር ሆነን የዚህ የክሎሮኪን አዚትሮማይሲን መድኃኒቶችም ሌሎችም አብረው የሚጠኑ መድኃኒቶችን እየተጠቀምን የጥናቱ አካል ከሆንን እንደ ሀገር እኛ ጋስ ያለው በምን መልክ ነው የሚለውን ለማወቅ ስለሚያግዝ እዛ እሱ የበለጠ እገዛ ያደርግልናል ማለት ነው። እንግዲህ ለዚህ ምላሽ የሚያስፈልጉ ሪሶርሶች በርካታ ናቸው። በተለይ ብዙ ገንዘብና ብዙ ግብአቶች ያስፈልጉታል። ከዚህ ጋር ተያይዞ ምን እየተሰራ ነው የሚለው ብዙ ስራዎች በዚህ ዙሪያ እየተሰሩ ይገኛሉ። እንደሚታወቀው በሀገር አቀፍ ደረጃ የሪሶርስ የሚያሰባስብ ኮሚቴም አለ። በተለይ ደግሞ የመድኃኒት ግብአትና የመሳሰሉትን በቀጥታ በጤና ሚኒስቴር የሚሰበሰቡ አሉ። እነዚህን እንግዲህ ቅድሚያ ተሰጥቶ ፕራዮሪታይዝ ተሰርቶ ቅድም እንዳልኩት ስትራቴጂው ትልቁ ስራ አስፈላጊውን ምርመራን የማስፋፋት ሕክምና ቦታዎችን የማስፋፋት ትኩረት ሰጥቶ የሚሰራበት ነው። ከዛም በተጨማሪ ግን እንደ ማህበረሰብ ደግሞ የሚወሰዱ እርምጃዎችም ላይ እንደ ሀገር ሌሎች ችግሮችም እንዳይመጡ የሚሰሩ ስራዎች አሉ። ለእነዚህ ሁሉ የሚውል ሆኖ በተቻለ መጠን አስፈላጊው ግብአት እንዲሟላ እንግዲህ ይሄ የህክምና መሳሪያ ይሁን የገንዘብ ግብአትም ሁሉንም በሀገር አቀፍ ደረጃ ከጠቅላይ ሚኒስትራችን ጀምሮ ይሄን ስራ ዋነኛነት እየተሰራ ይገኛል። ለዚህ የሚያስፈልጉ ግብአቶች ከፍተኛ ከመሆናቸው ጋር ተያይዞ ማለት ነው። ከዚህም ጋር ተያይዞ የተጠየቀው ምናልባት የግል ሴክተሩ ምን ያህል ኢንጌጅ ነው፣ ምን ያህል ተሳታፊ ነው እዚህ ላይ የሚል ነው። እንግዲህ ብዙ ስራዎች ከግል ሴክተሮችም ጋር እየተሰሩ ነው። እንደ ጤና ተቋም ያው የጤና የግል ሴክተሩ ቅድም ማስቸዋለው ብዙ ስራዎችን እየሰራ ከመሆኑ ጋር በቅርበት ለመስራት እየተሞከረ ነው። መሻሻል አሁንም በየጊዜው መጠናከር ያለበት እንዳለ ሆኖ፣ ነገር ግን ብዙ ደግሞ የፕራይቬት እንግዲህ ስንል አምራቾችንም ቅድም የጠቀስኳቸው አምራቾችም እዚህ ትልቅ አስተዋጽኦ ይኖራቸዋል። በየጊዜው እንግዲህ መጠናከር የሚኖርበት ቢሆንም ብዙ ስራዎች ከግል ሴክተር ጋር እየተሰራ መሆኑንና እንዲያውም ለዚህ ብዙ ኮንትሪቢሽኖች በቴክኖሎጂም ሊሆን ይችላል፣ በግብአት ሊሆን ይችላል እየተሳተፉ ያሉ ሲሆን ይበልጥ ደግሞ እንግዲህ ተጠናክሮ እንደሚቀጥል ደግሞ እናምናለን። ሌላው እንግዲህ ከመግባት ከውጭ መግባት ጋር ባለው ጋር ተያይዞ ብዙ ጥያቄዎች በተለይ ከዚህ ከዱባይ ጋር ያለው በረራ ለምን አይቆምም የሚል በርካታ ጥያቄዎች ተነስተዋል። እንግዲህ በሂደት ብዙ በረራዎች እንደተቀነሱ ያው ሁላችሁም ታውቃላችሁ። እስከ 80 ከ80 በላይ በሆኑ በረራዎች ከማርች 27 ጀምሮም ዩናይትድ አረብ ኤምሬትስ ወይም ዱባይ ያሉ በረራዎች ሙሉ ለሙሉ ቆመዋል። በኢትዮጵያ አየር መንገድም ይሁን በኤምሬትስ የሚደረጉ ከዚህ መሄድም መምጣትም አሁን ቆመዋል። ከዛ ጋር ተያይዞ በእርግጥ እንግዲህ ትልቁ ተግዳሮት ወይም ቻሌንጅ ሆኖ የነበረው ሰሞኑንም እንደምታውቁት በተለይ በሳውዲ አረቢያም ከዱባይም የተወሰኑ ነበር። ሳውዲ አረቢያም ከጅቡቲም በርካታ ሰዎችን የማስወጣት ስራ እየሰሩ ነው። የኢትዮጵያውያኖችን ወደ ሀገር የመመለስና በግድ የማባረር ስራ እየሰሩ ስለሆነ እነሱን ተቀብሎ ኳረንቲን ውስጥ አድርጎ የመከታተል ስራ ደግሞ ሌላው እንግዲህ ትልቁ ስራ ነው። ይሄ እንግዲህ ከሰላም ሚኒስቴር ጋር ከፌዴራል ፖሊስ ደህንነት እና ጤና ሚኒስቴር ባህልና ቱሪዝም አንድ ላይ ሆነን እየሰራን ያለ ነው ነው ከፍተኛ ትምህርት ምክንያቱም ዩኒቨርሲቲዎችን ነው ለዚህ ኳረንቲንም እየተጠቀምን ያለ ነው። ከፍተኛ ሳይንስና ከፍተኛ ትምህርት ሚኒስቴር እና ዩኒቨርሲቲዎችም ትልቁን ድርሻ ይዘው ይሄንን እየሰራን ነው። በተቻለ መጠን እነዚህ ኳረንቲን ቦታዎች ላይ ብዙ ዩኒቨርሲቲዎችን ነው እየተጠቀምን ያለ ነው። ምክንያቱም በተቻለ መጠን እነዚህ የሚመጡት የየራሳቸው ክፍል ውስጥ መግባት እንዲችሉ እንዳይቀላቀሉ ለማድረግ ስራ እየተሰራ ነው። ስለዚህ እንግዲህ ይሄ አስገዳጅ ኳረንቲን ከተጀመረበት 3 ሳምንት ጀምሮ በርካታ ቴስት በማድረግ የተገኙ ምልክትም የሚያሳዩ እንደገና ደግሞ የኳረንቲን ጊዜያቸው ደግሞ ሊያልቅ ሲል ሁሉንም ምርመራ በማድረግ
በሽታውን ለማግኘትና ለመቆጣጠር ትልቅ እድል ሆኗል። ስለዚህ አሁን አብዛኛው ኳራንቲን ውስጥ ያለ ብቻ ነው እየተገኘ ያለው ኳራንቲኑ ከተጀመረ ወዲህ። ስለዚህ ያንንም የበለጠ አጠናክሮ የመስራት ስራ እንግዲህ ምንም ጥብቅ የሆነ ቁጥጥር ኖሮ ተስፈላጊው የሚያስፈልጋቸው ነገር ቀርቦ፣ ነገር ግን ኳራንቲኑ ግን ትክክለኛ ኳራንቲን እንዲሆን የተጠናከረ እንዲሆን የብዙ ሴክተሮች ቅንጅት አድርጎ እየተሰራ ይገኛል። ያ እንግዲህ መጀመሪያ አካባቢ የነበሩ ክፍተቶች ነበሩ። እነሱን ለማሻሽሎ አሁን በጣም ጠንካራ የሆነ አሰራር ይዞ እየተሰራ ይገኛል። ህመሙ በብዙ ቦታ አለው የሚለውን ለማወቅ እየተሰሩ ያሉ ስራዎች እንዳለ ሆኖ ምናልባት ከኮንታክቶችን አሁን አንድ ሰው በሽታው እንዳለው ከተረጋገጠ በኋላ በምን መልኩ ነው ኮንታክቶቹን የምታገኙት እና ከዛ እንዴት ነው እነሱን የምትከታተሉት የሚል ተደጋጋሚ ጥያቄዎችም ስለነበሩ እንግዲህ አንድ ሰው ህመሙ ኮንፈርምድ ከሆነ በኋላ ኮንታክት ነው የምንለው ከዛ በሽታው ከተገኘበት ሰው ጋር ከ15 ደቂቃ በላይ በአንድ ሜትር ርቀት ያነሰ ግንኙነት ከነበረው እነዚህ ሁሉ ኮንታክት ተብለው ይለያሉ። እነዚህ በፍጥነት በተቻለ መጠን በ24 ሰዓት ውስጥ ሁሉንም ሰው ለማግኘት ይሞከራል፣ የታማሚው ኮንታክት የሚባሉትን። ይሄ ግንኙነት ደግሞ እስከ መቼ ነው ወደኋላ ሄደን የምናየው የሚለውን ስናይ ደግሞ ሲምፕተም ወይም ምልክት ማሳየት ከመጀመሩ ቢያንስ ከ48 ሰዓታት ቀደም ብሎ ያለው ኮንታክት ከነበረው እነዚህ ሁሉ ኮንታክቶች ተብለው ይያዛሉ። እነዚህን በየክልሉ ኮንታክት ትሬስ የሚያደርጉ ቡድኖች አሉ። እነዚህ ሰዎችን ከያዝን በኋላ እንደ እንግዲህ የህመም ስሜት ካላቸው ወደ አይዞሌሽን ወይም ወደ ልየታ ማዕከል ተወስዶ ምርመራ ይደረግላቸዋል። ምንም የህመም ስሜት ከሌላቸው እና በቤታቸው አይዞሌትድ ሆነው ወይም ተለይተው መቆየት የሚችሉ ከሆነ ተለይተው ክትትል ይደረግላቸዋል። የቤታቸው ሁኔታ ደግሞ ለመለየትና ለመቆየት የማያስችል ሆኖ ከታየ ደግሞ ወደ መለያ ማዕከል ሊወሰዱ ይችላሉ። በተቻለ መጠን ደግሞ የቅርብ ኮንታክት ያላቸውን አሁን ምልክትም ባይኖራቸው ምርመራ እንዲደረግላቸው እየተደረገ ነው። ከዚህ በተጨማሪ እንግዲህ አንዱ ጥያቄም ሲነሳ የነበረው አሁን ቴስት የምናደርጋቸው አሁንም የጉዞ ሂስትሪ ያላቸውን ብቻ ነው ወይ የሚል አለ። እንግዲህ እሱ መጀመሪያ ላይ ስንሰራበት የነበረ ነው፣ ቅድም እንደተናገርኩት። አሁን ሰፋ ባለ ሁኔታ ነው ቴስቲንግ እየተካሄደ ያለው። አንዱ ኦፍኮርስ አሁንም የጉዞ ደግሞ ካለ በደንብ ለምርመራ ትክክለኛ አንዱ ዴፊኒሽን ነው። ግን በማህበረሰብ ውስጥ ደግሞ የተላልፎ የሚገኝም ከሆነ በሚል ምልክቱ ያሳይተው ጥርጥር ካለ እነሱም በሆስፒታሎች ውስጥም ያሉ ሆኖ በማህበረሰብ ውስጥ የበሽታው ምልክት ያሳዩ ምርመራ ይደረግላቸዋል። ስለዚህ አንዳንድ ጊዜ በሽታው ምልክት ገለጻ ስናደርግ የጉዞ ታሪክ አልነበረውም፣ ከሌላም የታመመ ሰው ጋር ግንኙነት የለውም፣ ግን ፖዘቲቭ ሆኗል ስንል ለምን ተመረመረ እንደዛ የሚል ጥያቄዎች አይተናል። ነገር ግን አሁን ባለበት ደረጃ በዛ ሊሚት አናደርገው፣ ምርመራውን አስፍተነዋል። ምክንያቱም በተደጋጋሚ እንደሚጠየቀው ቴስቲንግ ማስፋት ወይም ቴስት ማድረግ ማስፋት የምንችለው ይህንንም ሁሉ መመርመር ስንችል ነው እንጂ ጉዞ ያለው ጋር ብቻ ሊሚት ካረግ ነው ምርመራ የምናደርግበት ቁጥር በጣም ጥቂት ነው የሚሆነው። ማህበረሰብ ውስጥ መኖር አለመኖሩም ለማወቅ እነዚህ ምርመራዎች ቁልፍ ናቸው። አንዱ ሌላው ጥያቄ እንግዲህ ከዚህ ከፈጣን ምላሽ ቡድን ጋር ተያይዞ መዘግየቶች እንዳሉ ተገልጿል። ትክክልም ይሄ እንግዲህ አንዱ ችግር ብለን እኛም በተለይ ደግሞ አዲስ አበባ ላይ ይህ ችግር በደንብ ጎልቶ ይታያል። መጀመሪያ ይህን ስራ ስንሰራ እንግዲህ ወደ 20 የሚሆኑ የፈጣን ምላሽ ቡድን የነበሩት አሁን በአሁኑ ሰዓት ወደ 55 ቡድኖች አሉ ይህንን የሚሰሩ። ስለዚህ በተቻለ መጠን አሁን ባለው በቅርብ ቀን በዚህ ባለፉት ሳምንት ውስጥ እነዚህ ቡድኖች በጣም ከጨመሩ በኋላ ይሄ ነገር ተሻሽሏል። ነገር ግን የላብራቶሪ ምርመራን በተመለከተ አሁንም መዘግየቶች ስላሉ እዛም ላይ በርካታ ስራ ለመስራትና የሰው ኃይሉን የመጨመር ስራ እየተሰራ ነው። ግን በተመሳሳይ እነዚህ ራፒድ ሪስፖንስ ቲም የሚባሉት ወይም ፈጣን ምላሽ ቡድኖች ሁሉም ክልል ላይ በፍጥነት ይህንን መረጃ ሲያገኙ ሄደው ወደሚመለከተው ለመውሰድ ስራዎች እየሰሩ ነው። ከምርመራዎች ጋር ተያይዞ ምርመራን ከማስፋት ጋር ተያይዞ ቅድም እንደገለጽኩት እንግዲህ መጀመሪያ ይሄ ወረርሽኝ ሲጀመር ውጭ እየላክን ነበረ ወደ ደቡብ አፍሪካ የምናሰራው። ከፌብራሪ 8 ጀምሮ እዚህ ቴስት ማድረግ ጀምረናል።
አሁን እዚ ቴስት ምናደርግባቸው ቦታዎችን የማስፋት ስራና የቴስት ማድረግ አቅማችን የማስፋት ስራ ትልቁ ትኩረት ሰጥተን እየሰራን ያለንበት ነው። ሁላችሁም ብዙዎቻችሁ ይሄን ጥያቄ አንስታችኋል። ትክክልም ነው። እንግዲህ በህብረተሰብ ጤና ኢንስቲትዩት ውስጥ ያለው የላብራቶሪ ከአንድ ወደ 3 እንዲያድግ ተደርጓል። እዛው ላብራቶሪ ግን እሱን አንድ ላብራቶሪ ብለን ብንይዘው አዲስ አበባ ላይ 3 ላብራቶሪዎችና በአራት ክልል ላይ አሁን 7 ቦታዎች ላይ ምርመራዎች እየተካሄዱ ነው። አሁን 2 ደግሞ በተጨማሪ የሚጀምሩ አሉ። 9 ደግሞ የምርመራ ማዕከላት በተለያዩ ክልል ያሉ፣ እነዚህም ስልጠና ጨርሰው ወደ ስራ ሊጀምሩ ቬሪፊኬሽን የምንለው የመጨረሻ ደረጃ ላይ ናቸው። 4 ስልጠና ላይ ናቸው። ተጨማሪም ብዙ ወደ ስልጠና የሚገቡም አሉ። ስለዚህ እንግዲህ የቴስቲንግ ማስፋት ስንል እንግዲህ የተለያዩ ነገሮች አሉ ተያያዥ የሆኑ። አንደኛው በዋናነት ያው ቴስት ኪቱ ራሱ ወይም ለኤጀንቱ መኖሩ ነው። እዛ ላይ እንግዲህ ብዙም በተሰሩት በተለይ ደግሞ ክቡር ጠቅላይ ሚኒስትር ከጃክማ ጋር በሰሩት ትልቅ ስራ በርካታ የቴስት ኪቶችን ማግኘት ችለናል። ሌላው ግን ትልቁ ቻሌንጅ ማሽኖቻችን እንግዲህ በርካታ ማሽኖች በየክልሉ ዙሪያ በዩኒቨርሲቲዎች ሆኑ በሪጅናል ላብራቶሪዎቻችን ላይ አሉ። ነገር ግን አንዳንዶቹ ሲስተማቸው ክሎዝድ የሚባል እና በቀላሉ አሁን ያለንን ሪኤጀንት መጠቀም የማንችልባቸው የመሆን እድል አላቸው። እነሱም ለራሳቸው የሚሆኑ ሪኤጀንቶችን ለማግኘት ከሌሎች ከድርጅቶቻቸው ጋር እየሰራን ሲሆን ጥራቱን ጠብቆ እንዲሰራ የተለያዩ ስቴፖችን ጠብቆ ማስፋት ስላለብን የማሽኖቻችን አይነት መለያየታቸው እነዚህ አንዱ ቻሌንጅ ያመጣው ችግሮች ናቸው። ነገር ግን እነዚህን ሁሉ አልፎ ያሉትን ወደ ስራ ለማስገባት የተለያዩ ባዮሜዲካል ኢንጂነሮችን ኤክስፐርቶችን ይዞ ወደ ስራ ለማስገባት ሰፊ ስራ እየተሰራ ነው። በቅርቡ እንግዲህ የቴስቲንግ አቅማችን በከፍተኛ ሁኔታ የሚያድግ ይሆናል። አሁንም ከነበረበት እንግዲህ በቅርቡ ባለፉት ቀናት ውስጥ ከነበርንበት በብዙ እጥፍ አድጓል። ነገር ግን ከምንፈልገው ካለው ፍላጎት ጋር በቂ አይደለም። ስለዚህ ይህንን እንግዲህ እንደ አንድ ትልቅ ትኩረት አቅጣጫ ይዘን እየሰራንበት እንገኛለን። ምናልባት ከዚህ ከሕክምና ጋር ተያይዞ አንዱ ደጋግማቸው የተጠየቀው ጥያቄ ከዚህ በፊት ምርምር ሊደረግበት ነው ያልነው መድኃኒት ነበረ በሳይንስና ቴክኖሎጂ እና ጤና ሚኒስቴር በኩል የተገለጸ። ይሄ እንግዲህ ምናልባት ግርታም ያኔም ፈጥሮ እንደነበር እና ያኔም ለመግለጽ እንደሞከር ነው። ይህንን ምርመራ የጀመረው ቡድን በሀገር ውስጥ ካሉ የእጽዋት ኤክስትራክት ወስዶ፣ ነገር ግን ይሄ ሪሰርች ማዕከል ሌላ ቦታ ወይም ከሀገር ውጭ ያሉ የኢትዮጵያውያን እየሰሩት ያለ ስራ ነው። ይሄንን ምርምር የጀመሩት ለዚህ ለኮቪድ ሳይሆን ከዚህ ቀደም ለተለያዩ በሽታዎች በተለይም ከኤችአይቪ ጋር ተያይዞ በርካታ ምርምር ሲሰሩ የቆዩና አንድ ደረጃ አልፈው ወደሚቀጥለው የአኒማል ቶክሲሲቲ ስተዲ ለመሄድ ዝግጅት ላይ በነበሩበት ሰዓት ይሄ ስለተከሰተ፣ አሁን ደግሞ ለዚህ ለኮሮና ቫይረስ ይህንን ምርምር ማድረግ ጀምረው ነው አንድ ስቴፕ ያለፈው። ስለዚህ የመጀመሪያ ፕሪክሊኒካል ስቴፑን ስላለፈ ወደሚቀጥለው የአኒማል ቶክሲሲቲ ወይም እንስሳት ላይ የሚሰራ ቴስቲንግ፣ ከዛ እሱን ካለፈ ደግሞ ወደ ክሊኒካል ትራያል የሚሄድ ነው። ስለዚህ ይሄ እንግዲህ ገና ብዙ ረዥም ርቀት የሚጓዝና ምርምሩ ግን የሚቀጥል ይሆናል። ስለዚህ አሁን የሚጀምረው ባለፈውም እንደገለጽ ነው የአኒማል ቶክሲሲቲ ስተዲ ነው። ስለዚህ ምናልባት በወቅቱ የነበረው መረዳት ህመም ማነው መድኃኒት ተገኝቷል የሚል ከነበረ እሱ አሁንም በአጽንኦት ማስተካከያ እንደሚያስፈልገው እና ይሄ ገና ምርምር እየተካሄደበት ያሉ እንግዲህ በርካታ ምርምር የሚደረግባቸው መድኃኒቶች አሉ። ይሄ በዓለም አቀፍ ዙሪያ ብዙ ሀገራት ምርምር እያደረጉ ነው። እንግዲህ ይህን የዚህ ምርምር አንድ አካል መሆን ራሱ ጥሩ እድል ነው እንደ ሀገር። ነገር ግን ውጤቱን የምናውቀው እንግዲህ ከበርካታ ጊዜ በኋላ ይሆናል። ብዙ የጠየቃችሁት ጥያቄና ትልቅ ቁልፍ የሆነው ከኮቪድ ውጭ ያሉ የሕክምና አገልግሎቶች ጋር በተያያዘ ነው። እንግዲህ ብዙ ጊዜ በወረርሽኞች በእንደዚህ አይነት ዓለም አቀፍ ወረርሽኞች የሚሆኑ ሀገር አቀፍ ወረርሽኞች ትልቅ ችግር የሚፈጠረው ትኩረት ወደዚህ ብቻ ሲሄድ ሌሎች ችግሮች ወይ የእናቶች ሞት፣ የህፃናት ሞት የመጨመር ነገር ይኖራል። ስለዚህ ያ እንዳይሆን አንዱ ትልቅ ትኩረት ሰጥቶ የሚሰራው ስራ እንግዲህ ለሁሉም በሽታዎች እና ከዚህ ቀደም የምንሰራቸው ስራዎች እኩል ልንሰጥ አንችልም በዚህ ሰዓት። ስለዚህ አንዳንድ
መቆየት የሚችሉ ችግሮችን መቆየት ሊችሉ ይችላሉ። ግን ፕራዮሪቲ የምንላቸው ዋና ዋና ትኩረት መሰጠት ያለባቸው ሰርቪሶች ግን አሁንም በተጠናከረ ሁኔታ እንዲሄዱ ራሱን የቻለ ፓኬጅ ወይም መመሪያ ወጥቶለት የጤና ሚኒስትርም ከክልል ጤና ቢሮዎችም ጋር ሆኖ በተለይ ይሄ እንግዲህ በጤና ሚኒስትር በኩል በፕሮግራም ዘርፍ ሚኒስትር ዴኤታ ዶክተር ደረጀ እየተመራ ክልል ጤና ቢሮ ምክትል ቢሮ ኃላፊዎችም ይህንን ይዘው የቁልፍ የሆኑ በተለይ የእናቶች ጤና የህፃናት ጤና ጋር የተያያዙ ሌሎችም የኤች አይቪ እንደዚህ በሽታዎች ጋር የተያያዙ ሕክምናዎች ጉድለት እንዳይደርስባቸው ስራዎች እየተሰሩ ነው። ስለዚህ ይሄ በትክክልም ክፍተት እንዳይፈጠር ትኩረት የሚፈልግ ስራ ነው። እዚህም ላይ እንግዲህ እነዚህ ፕሮቶኮል ተሰርቶ ተዘጋጅቶም ለክልሎችም ተሰራጭቶ በዚህ መሰረት ክትትል እየተደረገበት ነው። ሌላው እንግዲህ በዚህ ወረርሽኝ እንደዚህ አይነት ወረርሽኞች እንግዲህ ከባድና ፈታኝ ቢሆኑም ቀጣይ ሲስተማችን እንዴት ማጠናከር ይችላሉ? ሲስተማችን ለማጠናከር እንዴት እየተጠቀማችሁት ነው ብላችኋል? ይሄም እንግዲህ ትክክለኛ ጥያቄ ነው። የሚሰሩ እነዚህ አይነት ስራዎች አሁን ለምሳሌ እንግዲህ በርካታ ስልጠናዎች፣ የአይሲዩ የማጠናከር ስራ፣ ተቋማትን የማጠናከር ስራ፣ የምንሰራቸው ስራዎች ለቀጣይ ለሚኖረው ለቀጣይ አገልግሎቱ ትልቅ ግብአት የሚሆኑና ትልቅ ሲስተሙን አጠናክረው መሄዱ የሚችሉ ነገሮች ናቸው። በሚሰሩ ምርምሮችም ቢሆኑ ይህንንም ማጠናከር የሚችሉ ናቸው። አጠቃላይ የኮኦርዲኔሽን ሲስተማችን ራሱ ለኢመርጀንሲ ምላሽ ያለን ሲስተም ራሱ ለቀጣይም የተሻለ ነገር ይዞልን እንዲያልፍ አስበን ነው እንግዲህ። ምክንያቱም ይህ ነገር እንግዲህ ይህ ወረርሽኝ ያልፋል። ብዙ አስቸጋሪ ሊሆን ይችላል፣ ግን ተባብረን ደግሞ የሚያልፍ ጊዜ ነው። ካለፈ በኋላ ደግሞ የበለጠ ጠንካራ ሲስተም ይዘን እንድናልፍ የሚያግዘን እንዲሆን ስራዎች ለመስራት በዛ መልኩ ለመስራት እየተሞከረ ነው። ሲስተም ፈጥረን ወይም የተጠናከረ ሲስተም ፈጥረን ለመሄድ እንድንችል የቀረቡት ጥያቄዎች በጣም በርካታ ናቸው። ሁሉንም በዚህ አጭር ሰዓት ለማዳረስ ስለማይቻል እንግዲህ ሌላም ጊዜ በዚህ ተመሳሳይ የሆነው ዝግጅቶችን እንቀጥላለን። ሌሎችም ባለሙያዎችም ያው በተለያየ መልኩም እየገለጹ ነው። ስለዚህ ቀጣይ ስለምናደርገው ከሌሎችም ኤክስፐርቶች ጋር ሆነን ይህንኑ ይዘን እንመጣለን። በአጠቃላይ ግን በተለይ በዚህ ስራ ላይ ተሰማርታችሁ ብዙ ራሳችሁን ሰውታችሁ አገልግሎት እየሰጣችሁ ያላችሁ በተለያየ ዘርፍ እንግዲህ ይህን ስንል ሕክምናው የሚሰጡ ባለሙያዎች አላችሁ፣ በላብራቶሪ የምትሰሩ፣ በፈጣን ምላሽ ቡድን አምቡላንስ የምትነዱ አላችሁ፣ በኢመርጀንሲ ኦፕሬቲንግ ሴንተሮች የምትሰሩ እየሄዳችሁ በየቤት ለቤት ስራ የምትሰሩ ጤና ኤክስቴንሽን ሁሉንም በሚጨምር ሌሎች ደግሞ ከጤናም ባለሙያዎች ውጭ የሆናችሁ ይህን ስራ የምታግዙ የፖሊስ፣ የመከላከያ፣ ሌሎችም ሴክተሮች በርካታ ሰዎች እዚህ ውስጥ እየተሳተፉ ነው። ስለዚህ ይህንን ራሳችሁን ሰውታችሁ ያገለገላችሁ ያላችሁትን ሁሉ እጅግ ለማመስገን ፈልጋለሁ። እኛም ትኩረታችን እንግዲህ ይህ ወረርሽኝ ለመቆጣጠር ሌሎችም ይህንን ስራ ፊት ለፊት ሆናችሁ የምትሰሩትም ወደ አደጋ እንዳትጋለጡ የሚቻለውን ለማድረግ ይሄ ኮሚትመንት አለን። ያሉት እንግዲህ ተግዳሮቶች ብዙ ቢሆኑም እነሱን አልፈን የምንችለውን ያህል ለመስራት ከጎን አብረን ያለ ነው እዚህ ውስጥ ሁላችንም። ስለዚህ ይህንን እንግዲህ በሌላው ጊዜም ቀጣይ ፕሮግራም ይኖረናል። ሁላችሁንም እያመሰገንኩ እንግዲህ ይህን በሽታ ለመቆጣጠር ማድረግ ያለብንን በራሳችንም ሞዴል አድርገን ማድረግ ያለብንን ለሌሎችም ማስተማራችንን አሁንም በተለይ ከዚህ ከአካላዊ ርቀት ከሌሎችም ከእጅ መታጠብም ጋር ተያይዞ እንደዚሁም በተለይ ቤት ለቤት አሁንም ተሄዶ የሚደረጉ የማስተማር ስራዎችንም ከማስፋፋት ጋር በሽታው የተያዙ ወይ ደግሞ ሊኖርባቸው የሚችሉትን አስፈላጊውን ድጋፍ ከመስጠት ጋር እነዚህን ሁሉ አሁንም አበርትተን እንድንቀጥል ሁላችንም አደራ እያልኩ ስለነበረን ጊዜ ሁላችሁንም ስለሰጣችሁንም ምክሮችና ጥያቄዎችም ሁሉ እያመሰገንኩ በዚህ ጨርሳለሁ። አመሰግናለሁ።